ወጣቱ የህብረተሰብ ክፍል የማህበራዊ ሚዲያ መረጃ አጠቃቀሙን በእውቀት በመክንያታዊነትና በሚዛናዊነት ሊቃኘው እንደሚገባ ተጠቆመ። በሴቶች ህጻናትና ወጣቶች ሚኒስቴር አዘጋጅነት ከተለያዩ የሀገሪቱ ክፍሎች ከተውጣጡ ወጣቶች ጋር በወቅታዊ ጉዳዮች ዙሪያ ውይይት የተደረገበት ሀገር አቀፍ የወጣቶች መድረክ በአዲስ አበባ ተካሂዷል። አስተያየታቸውን ለኢዜአ የሰጡ በውይይቱ የተሳተፉ ወጣቶች እንዳሉት በተለይም ወጣቱ የማህበራዊ ሚዲያ አጠቃቀሙን በእውቀት በመክንያታዊነትና በሚዛናዊነት ሊቃኘው ይገባል። ዲጂታል ዘመን ላይ ነው ያለነው። ይሄ ዲጂታል ዘመን ላይ ሁሉም ነገር ቴክኖሎጂ ስለተደገፈ ብቻ እውነተኛ መረጃ ነው ብሎ መቀበል የለበትም ወጣቱ። ወጣቱ እውነትም ወጣት እውነት ላይ መቆም አለበት። ምክንያቱም ወጣት እኮ ነገ ተሻጋሪ ነው፣ ተረካቢ ነው። ተረካቢ የሆነ ዜጋ ወጣቱ መረጃ የቱ ጋር ነው ያለው? ትኩስ መረጃ ያለው የትኛ ነው? እውነተኛው የትኛ ነው? ሀገርን የሚጎዳ መረጃ የትኛ ነው? ሀገርን የሚጠቅም መረጃ የትኛ ነው ብሎ መለየት መቻል አለበት። መጀመሪያ ወጣቱ ማህበራዊ ሚዲያ አጠቃቀም በተለይ የተዛቡት መረጃዎች አሉት። እኔ እንደ ወጣት ያው ዴይ ቱ ዴይ እዛ ላይ ሳልገባ አልቀረምና ወጣቶች ያው እንግዲህ ያው ትኩስ ናቸው። ያለበት እድሜ ቅድም ብያለሁ ሀገር ለማጥፋትና ሀገር ለማለማት ያለበት እድሜ ላይ ነው የያዙት። ስለዚህ ይሄ እድሜ በጥሩ ነገር ላይ ካዋሉት ለሀገር ምርት ይሆናል። ለምን ወጣት ሀብት ስለሆነ ማለት ነው፣ የሀገር ሀብት ከመሆኑ የተነሳ። ስለዚህ እነዚህ ትክክል ያልሆኑት መረጃዎች ሊዋቁበት ይገባል፣ ሊያስተካክሉት ይገባል። ትክክለኛ ነገር መጥፎ ነገር ያልሆነ ነገር ትክክል ያልሆነ ነገር በትክክለኛ ነገር ማስተካከል ይኖርባቸዋል። ወጣቶች ትክክለኛውን መረጃ ከትክክለኛ የሚዲያ አካላት ወይም ማህበራዊ ሚዲያ ከምንለው ከፌስቡክ ሊሆን ይችላል፣ አጠቃላይ ከዩቲዩብ ምናምን አጠቃላይ ሚዲያ የምናገኝባቸው እንትን የሚባለው መንገዶች ትክክለኛውን ነገር መርጠው ከዛ ቢወስዱ መልካም ነው። ሶሻል ሚዲያን ስንጠቀም ልንገነዘበው የሚገባ ጉዳይ ሶሻል ሚዲያ ግለሰቦች የራሳቸውን አመለካከት ሊሆን ይችላል፣ ግለሰቦች የራሳቸውን ሀሳብ ሊያንጸባርቁበት የሚችል የሚዲያ አውታር ነው። ይህ ሲሆን ቅድም እንዳልኩት በወጣትነት እድሜ ምክንያታዊ መሆን፣ ማሰብ፣ መስከን ያስፈልጋል። በዚህ ሂደት ሶሻል ሚዲያን ስንጠቀም መጀመሪያ እያንዳንዱ ስንጠቀም መረጃውን ታማኝነት የመረጃውን ምንጭ ማወቅ ያስፈልጋል ብዬ አስባለሁ። አስተያየት ሰጪዎቹ አክለውም ወጣቱ የህብረተሰብ ክፍል ሰላምን አጥብቆ ይፈልጋል፣ ሰላም ደግሞ የወጣቱን አዎንታዊ ሚና ይፈልጋል ያሉ ሲሆን ወጣቶች ትክክለኛ መረጃን ከትክክለኛ ቦታ በማጣራት ሚዛናዊ በሆነ መንገድ በመከታተል ለራሳቸው ለቤተሰባቸውና ለሀገር በሚጠቅም ጉዳይ ላይ ማተኮር እንደሚገባቸው ይመክራሉ። መረጃዎችን ከማግኘት ባለፈ ማህበራዊ ሚዲያ እንዲቆጣጠረን ልንፈቅድለት አይገባም ያሉት ደግሞ በመድረኩ የመወያያ ጽሑፍ ያቀረቡት የኢትዮጵያ ብሮድካስት ባለስልጣን ምክትል ዋና ዳይሬክተር አቶ ወንደሰን አንዱዓለም ናቸው። መረጃ ከሜይንስትሪም ሚዲያም እናገኘው ከማህበራዊ ሚዲያም እናገኘው ህይወታችንን የሚደግፍ ህይወታችንን የሚያቀል ካለንበት ወደ ሌላ የተሻለ ሁነት የምንሻገርበት እንጂ በራሱ ህይወት አይደለም። ማህበራዊ ሚዲያን ስንጠቀም ለዚህ መሬት ላይ ላለው ህይወታችን፣ መሬት ላይ ላለው ንግዳችን፣ መሬት ላይ ላለው ትምህርታችን፣ መሬት ላይ ላለው ኑሯችን፣ መሬት ላይ ላለው ፖለቲካችን፣ መሬት ላይ ላለው ማህበራዊ መስተጋብራችን የሚበጅ አንዳች ቫልዩ አድ ለማድረግ ነው እንጂ በራሱ ህይወታችን እስኪሆንና እስኪቆጣጠረን ድረስ ልንፈቅድለት አይገባም። የጥፋት ኃይሎች የኢትዮጵያን አንድነት ለመሸርሸር የህዝቦችን ሰላም ለማወክና የሀገር ሉዓላዊነትን ለማፈራረስ የሚችሉትን ድንጋይ ወርውረዋል። ነገር ግን ኢትዮጵያ አልፈረሰችም የሚሉት አቶ ወንደሰን ወጣቶች ጆሮአቸውን ከፍተው እንዴት እንደሚሞቱ ሳይሆን እንዴት እንደሚኖሩ ለሚነግሯቸው ሚዲያዎች ጊዜያቸውን ሊሰጡ ይገባል ሲሉ መክረዋል። ወጣቶቻችን ጆሮአቸውን ሰጥተው ማዳመጥ መቻል ያለባቸው እንዴት እንደሚሞቱ የሚነግሯቸውን ሳይሆን እንዴት እንደሚኖሩ ለሚነግሯቸው ሚዲያዎች ጆሮአቸውን ቢሰጡ የተሻለ ነው የሚል ጽኑ እምነት አለኝ።